አይናችን ነሽ ማርያም አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። ጤና ይስጥልን። ይህ የፍኖተ ተዋህዶ ቲዩብ ነው። እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ለዛሬ ያሰናዳነው መረጃን እነሆ። ኢትዮጵያውያን ምንጊዜም እየተጋገዝን ችግርንና ደስታን የምናሳልፍ እንደመሆኑ ይህንን ተግባር ላይ ያዋሉ ሊመሰገኑ ይገባል ተባለ። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር የኢየሱስ ክርስቶስ የትንሣኤ በዓልን ምክንያት በማድረግ ለችግረኛና አቅመ ደካማ ወገኖች የበዓል ስጦታ በማህበሩ መስራችና ዋና ስራ አስፈጻሚ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል አማካኝነት ተበርክቷል። የትንሣኤ በዓል ምህረት፣ ሰላም፣ አንድነት፣ ፍቅር ያገኘንበት በደሙ የተገዛንበት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓል ነው። የድጋፍ ስጦታው የተበረከተላቸው በጉለሌ ክፍለ ከተማ ወረዳ 4 እና 5 የሚገኙ 700 ያህል አቅመ ደካማና ችግረኛ ወገኖች ናቸው። 10 ኪሎ ዱቄትና 1 ሊትር ዘይትም ተበርክቶላቸዋል። በጉለሌ ክፍለ ከተማ ወረዳ 4 ለ300 ሰዎች በተሰጠው ድጋፍ ላይ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የእንኳን አደረሳችሁ መልእክት ካስተላለፉ በኋላ ለሰው ልጅ ትልቁ ነገር ተስፋ ነው፣ ተስፋ መቁረጥ ነው ድህነት በማለት መልእክታቸውን አስተላልፈዋል። ለሀገራችን ለኢትዮጵያ ተስፋ ነው፣ ለህዝባችን ተስፋ ነው። ደግሞም ካልጾሙ ፋሲካ ካላዘኑ ደስታ የለም። እያዘንን የነገን ተስፋ እንጠብቃለን። እስካሁን ደግሞ 55 ቀን ጾመን ነገ እንፈስካለንና ክብር ምስጋና ለመድኃኒዓለም ይሁን። ስለዚህ ወገኖቼ ቅዱስ ጳውሎስ እንደነገረን ደግ ተመኝ፣ ደግ አስብ፣ ደግ ምኞትህን እግዚአብሔር ይፈጽምልሃል ይላል። ስለዚህ ደግ ለኢትዮጵያ ለምትመኙ፣ ደግ ሐሳብ ላላችሁ፣ በጎ ሐሳብ ላላችሁ ሁሉ እግዚአብሔር ይርዳችሁ። ቅን ሐሳቦች ለኢትዮጵያ፣ ቅን ሐሳብ ለኢትዮጵያ ሕዝብ፣ በጎ ሐሳብ ለኢትዮጵያ ሕዝብ፣ በተለይም በድህነት ውስጥ ላለኑ ለዕለት ረሃብ ችግር ላልተለየን ሰዎች እግዚአብሔር መልካም ነገር ያድርግልን። በበዓል ስጦታው የተገኙት አቶ አባዌ ዮሐንስ የጉለሌ ክፍለ ከተማ ዋና ስራ አስፈጻሚ ኢትዮጵያውያን ምንጊዜም እየተጋገዝን ደስታንም ሆነ ችግርን የምናሳልፍ እንደመሆኑ ይህንን ተግባር ላይ ያዋሉ አባት በመሆናቸው ሊመሰገኑ ይገባል በማለት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀልን አመስግነዋል። ኢትዮጵያውያን ምንጊዜም በዓል በመጣ ጊዜ፣ በደስታ ጊዜ፣ በችግር ጊዜ በጋራ እየተባበርን አንዳችን ለአንዳችን እየተጋገዝን ችግርንም መከራንም ደስታንም ማሳለፍ የምንችል ሰዎች ነንና ይህንን አስተምሮት ተግባር ላይ ያዋሉ አባት ስለሆኑ ልናመሰግናቸው ይገባል። የተሻሉት በተሻለ ደረጃ በዓላትን ሲያሳልፉ፣ ዝቅተኛ ኑሮ ደግሞ ያሉ ደግሞ ከዛ በተናነሰ ማሳለፍ የለባቸውም በሚል በበዓላት ጊዜ የተቸገሩ ወገኖችን ከጎዳና በማንሳት ማስፈጠሪያ በመስጠት ቤታቸው የፈረሰባቸውን በማደስ በርካታ የበጎ ፍቃድ ስራዎቻችን እየሰሩ መንግስት እየሰራ ያለውን ስራ ለህብረተሰቡ እያገናኙ ለህብረተሰቡ እያስመሰገኑ ያሉ አካላቶች አሉ። መልካም በዓል፣ መልካም ጊዜ እመኝላችኋለሁ። አመሰግናለሁ። የወረዳ 4 ዋና ስራ አስፈጻሚ ወይዘሮ ኤደን ካሳ በበኩላቸው ለበዓሉ ድጋፍና በጎ ተግባር ከሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በተጨማሪ ሌሎች በጎ ፈቃደኛ ወጣቶች ጭምር በመሳተፋቸው አመስግነዋል። በትንሣኤ ፍቅርን፣ አንዱ ለአንዱ መሞትን፣ ፍጹም የሆነ መተሳሰብን የተማርንበት እንደመሆኑ በተግባር ማሳየት አለብን ሲሉም ተደምጠዋል። እንግዲህ የዛሬው በዓል በዋናነት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ትንሣኤን የምናስብበት መሆኑ እንዳለ ሆኖ በዚህ የበዓል የበጎ አድራጎት ተግባር
የባታዩ ገብረ መስቀል ማህበር እንዳገዙን ነው። በርካታ በጎ ፈቃደኛ ወጣቶች እንዲሁም ነዋሪዎችን በማስተባበር የምታዩት እንደተጠበቀ ሆኖ በጎቹንም እንዲሁ ዶሮዎቹን እንቁላል የተለያዩ የባል ማስፈሰኪያ ስራዎችን እየሰራን ያለ ነው። ለዚህም ደግሞ በጎ ፈቃደኛ ነዋሪዎቻችንን ወጣቶቹን እንድታመሰግኑልኝ ፈልጋለሁ። እንግዲህ ትንሣኤን ስናስብ ከሞት በኋላ ስላለ መነሳት ብቻ አይደለም። በትንሣኤ ውስጥ ፍቅርን፣ በትንሣኤ ውስጥ አንዱ ስላንዱ መሞትን፣ በትንሣኤ ውስጥ ፍጹም የሆነ ትግስትን እናገኛለን። ስለዚህ ትንሣኤ ውስጥ እኛ እንደ አማኝ ስናከብር እነዚህን ነገሮች ሁሉ ማድረግ አንዳችን ስላንዳችን መሞትን፣ መተሳሰብን በተግባር ማሳየት ይኖርብናል ማለት ነው። ለዚህም ማሳያ የሚሆነው የብዙሃን ማህበሩ ነው ማለት ነው። ይህንን ስናደርግ ደግሞ እኛ እያንዳንዳችን ከጎናችን ስላለ ሰው ማሰብ፣ በጋራ በፍቅር በመተባበር በፍጹም ወንድማማችነት እንድናሳልፍ አደራ ላለው። መልካም በዓል። በመርሃ ግብሩ የተገኙት ፕሮፌሰር ኢያሱ ኤልያስ፣ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል፣ በፍኖተ አብርሃም የብዙሃን በጎ አድራጎት ማህበር እንደ ስሙ የአብርሃምን ፈለግ በመከተል በየጊዜው ይህንን በጎ ተግባር በማከናወናቸው ሊመሰገኑ ይገባል፣ ከመስበክ ባሻገር ተግባር ወሳኝ መሆኑን ያሳዩ አባት ናቸውም ሲሉ ገልጸዋል። ተማሩትን በተግባር ያሳዩ ልማትን፣ በጎ አድራጎትን ማህበር በማቋቋም ፍኖተ አብርሃም የአብርሃምን ፈለግ የሚከተል በማቋቋም በየበዓላቱ እንዲህ ያለ ደግነት የሚያደርጉ በመሆናቸው ከፍ ያለ ምስጋናዬን ላቀርብላቸው ወዳለሁ። እግዚአብሔር ይስጥልኝ። ስብከት ብቻ ሳይሆን ተግባር አስፈላጊ መሆኑን አባታችን እያስተማሩን ናቸው። እኛ በፖለቲካ ያለንም ሰዎች መስበክና የምንናገር ብቻ ሳይሆን ተግባር የህዝብን ችግር ደርሶ መፍታት። እናንተም አባቶቼ፣ እናቶቼ፣ እዚህ ያላችሁ አዛውንቶች፣ አረጋውያንን አያችኋለሁ። እንኳን አደረሳችሁ። እንኳን እግዚአብሔር ዕድሜ ጤና ሰጣችሁ። እንኳን ለዚህ በዓል ደረሳችሁ። መልካም በዓል ይሁንላችሁ። በድጋፉ በጉለሌ ክፍለ ከተማ ወረዳ 4 በወረዳው ታርዶ ለችግረኞች እንዲከፋፈል እንዲሁም በወረዳው ለሚገኙ በጎ ፈቃደኛ ወጣቶች ታርዶ ለችግረኛ የሚከፋፈሉ 2 በሬዎችን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል አማካኝነት ተበርክቷል። ለተሰበሰቡት ችግረኞችና አቅመ ደካሞች ዘይትና ዱቄትን ከክፍለ ከተማው ዋና ስራ አስፈጻሚ አቶ አባዌ ዮሐንስና ከወረዳ 4 ዋና ስራ አስፈጻሚ ወይዘሮ ኤደን ካሳ ጋር በጋራ ተሰጥቷል። ድጋፉ የተበረከተላቸው ወገኖችም ምስጋናቸውን አቀረበዋል። እሄው ዘይቴን አገኘው፣ ድቄቴን አገኘው። እግዚአብሔር መስገን። እግዚአብሔር ይስጥልኝ። አመሰግናለሁ። ይኑሩልኝ፣ ያኑራቸው፣ እድሜና ጤና ይስጥልኝ። አመሰግናለሁ። ይባረኩ። ከሰው በታች አርጋቸው፣ መድኃኔዓለም ከፍ ያርጋቸው። ዳምጤ ደስ ይባላለሁ። ይሄ ያላሰብነው በአባታችን ምክንያት የምናገኘው ለደሃ ደሃ በጣም ቆንጆ ጥሩ አስተያየት ነው። በጣም ደስ ይለናል። እግዚአብሔር ይስጥልን። ደሃን የሚመለከት አያሳጣን ፈጣሪ። አገራችን ሰላም ያድርግልን፣ ክፉ የምንሰማውን ይፈውስልን። እሱ አሁን መጣ ተብሎ የማናውቀውን በሽታ የሚያሰማንን እሱ ቸሩ መድኃኔዓለም መልአከ ገብርኤል ይፈውስልን። ካምበላ ለማየሁ ተሰማ ይባላለሁ። የዚህ ቀበሌ ነዋሪና ተወልጅ ያደግኩት ያረጀሁትም እዚሁ ነው። በእውነቱ ዛሬ እኔ ያላሰብኩት ነው። በጣም ዝቅተኛ ኑሮ ነው ያለነው። ጡረታችን አነስተኛ ነው። ሊቀ ትጉሃን ገብረ መስቀል ከፍተኛ ምስጋና በየአመቱ በአመት 2-3 ጊዜ ይረዱናል፣ ይደግፉናል፣ ያስታውሱናል። ከሰው ሳናንስ፣ ከበዓሉ ሳናንስ፣ ከበዓሉ ሳንለይ ይረዱናል። በሌላ በኩል በጉለሌ ክፍለ ከተማ ወረዳ 5 ተመሳሳይ ድጋፍ የተደረገ ሲሆን ለወረዳው ጽሕፈት ቤት ለችግረኞች ታርዶ ለጾም ፍጪ የሚከፋፈል 1 በሬ ተሰጥቷል። በስጦታው ስነ ስርዓት በሁለቱም ወረዳዎች 700 ሰዎች ለበዓል ማክበሪያ ድጋፍ የተደረገላቸው ሲሆን በዚህም የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር መስራችና ዋና ስራ አስፈጻሚ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በመላው ዓለም ለድጋፉ አስተዋጽኦ ያደረጉ ወገኖችን ምስጋና አቅርበው የቅዱስ ጳውሎስ መልእክትን ተንተርሰው መልእክት አስተላልፈዋል። ለችግረኛ ወገኖቻችን የሚያስቡ ብፁዓን ናቸው። ስለዚህ እኛ ስንበላ እኛ ስንጠጣ ደሃዎች ደግሞ ምንም የሌላቸው
በፋሲካ በዓል ቀን ጦማቸውን እንዳይውሉ እንዳያድሩ ሲደሰቱ እግዚአብሔር ይደሰታልና ነው። እና እናቶች፣ አባቶች፣ እህቶች፣ ወንድሞች ይሄ ያገራችንን ችግር ይፈታል ብለን አይደለም። ነገር ግን ተስፋ መሆን ጥሩ ነው አይደለም? ለሰው ተስፋ ነው ጥሩ ነገር። ተስፋ እንዲኖራችሁ ነገ ድህነት ያልፋል። ሰው እድሜ ከሰጠው እድሜ ካለን አገራችን ኢትዮጵያ ሰላም ከሆነች እርግጠኛ ነኝ ሁሉም ያልፋል። የራበው ሚጠግባል፣ ያልፍለታል። ደከመን ሰለቸን የማትሉ ሁልጊዜ በተስፋ የምትኖሩ ወገኖቻችሁንም ለመርዳት የምትደክሙ እግዚአብሔር የመንግሥተ ሰማያት ዋጋ ያድርግላችሁ። የመንግሥተ ሰማያት ዋጋ ያድርግላችሁ። የእናቶቻችን፣ የእህቶቻችን፣ የአባቶቻችን ምርቃት ይደርባችሁ። እግዚአብሔር ይስጥልኝ። በተረፈ በመላው ዓለም ይህንን እርዳታ ለላኩልን ላደረጉልን ለወገኖቻችን ይድረሳቸው ብለው ለላኩልን ሁሉ ለረዱን እግዚአብሔር እንዲረዳቸው እድሜ እንዲሰጣቸው በበረከት እንዲጎበኛቸው አምላካችን ቅዱስ ፈቃዱ ይሁን። እግዚአብሔር ይባርካቸው ይቀድሳቸው ሁሉንም እግዚአብሔር። በተለይም ደግሞ ቅን ሐሳብ ላላቸው በጎ አድራጊዎች፣ ቅን ሐሳብ፣ ጥሩ ሐሳብ ላላቸው የናንተ ምርቃት ይድረሳቸው። የናንተ ምርቃት ይድረሳቸው። እኔ ተላላኪ ነኝ፣ አገልጋይ ነኝ። ካላቸው ወደ እናንተ፣ የናንተን ደግሞ ችግር ወዳላቸው ሰዎች ማድረስ እንደ ድልድይ ሆኖ ማገልገል ነው የኔ ስራ። የማህበራችን ስራ ይሄ ነው። እግዚአብሔር አምላካችን እናንተንም ደግሞ ጠብቆ ቅዱስ ያዕቆብ እንዳለ እናንተ ባትኖሩ፣ አዎ ድሃ ባይኖር ሀብታም መንግሥተ ሰማያት አይወርስም ይላል። አቶ አንተነህ ዮሐንስ የወረዳ 5 ምክትል ዋና ስራ አስፈጻሚ በበኩላቸው ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በየጊዜው ድጋፍ እንደሚያደርጉ ተናግረው ምንም አይነት የገቢ ምንጭ የሌላቸው ነዋሪዎች ካለው የኑሮ ውድነት ጋር እና ከሀገሪቱ የሰላምና ጸጥታ ሁኔታ ጋር ተያይዞ በመለየት ለተገኙ የህብረተሰብ ክፍሎች የስጋ ብቻ ሳይሆን የነፍስ ትምህርት መስጠታቸውንም አያይዘው ገልጸው ምስጋናቸውንም ለግሰዋል። አባታችን በተለያዩ ጊዜ ሰረዱ ነበር። አሁን ላይ ደግሞ ለየት ባለ ሁኔታ አገራችን ካለችበት ነባራዊ ሁኔታ ጋር ተያይዞ እነዚህ ሰዎች እነዚህ ግለሰቦች በወረዳችን የሚገኙ በ23ቱም ብሎኮች የተለዩ የደሃ ደሃ ናቸው። ያው በሁሉም ተተችቶ ነው እንደ አመራር እንደ ማህበረሰብ ተለይተው እነዚህ መጠቀም አለባቸው፣ ለዚህ በአለም ደግሞ እነሱ መረዳት አለባቸው በሚል ከተለያዩ አካላት ጋር በመነጋገር እሳቸውም ደግሞ ከዚህ ፊትም ሲያደርጉልን ነበር። አሁን ደግሞ በቀንነት ደግሞ እንዲያለ ነገር አድርገውልን በቀጣይም በሬዎችንም የሰጡበት ሁኔታ ነው ያለው። ደስ በሚል እነዚህ ማህበረሰብ ደግሞ ተጠቃሚ እንዲሆኑ በጣም በጣም ያሳዝኑ ኑሮ ደረጃ ላይ ያሉ ናቸው። በዚህ ልክ ለይተን አምጥተን ደግሞ አባታችን ደግሞ በዚህ ልክ ትሪት አድርጎ አይደለም የስጋቸው ሳይሆን ለነፍሳቸው የሚሆንም ትምህርት ሰጥተው ለዚህም አብቅተውን እንግዲህ ይህን እርዳታ ለወረዳ 5 ነዋሪዎች እየሰጠን ነው ማለት ነው። በስፍራው የተገኙት የወረዳ 5 ብልጽግና ጽህፈት ቤት ኃላፊ አቶ ሲሳይ አባቶች በጸሎት ታግዘው የሚያስተምሩንን በተግባር መተርጎም ያስፈልጋል በማለት ከጎን ሆነው ድጋፍ ላደረጉ ሁሉ ምስጋና አቅርበዋል። እሳቸው በመስጠት ብቻም ሳይሆን እኛ በሰላም ውለን እንድናድር አገራችን ሰላም እንድትሆን ሙሉ ጊዜያቸውን ሰጥተው ለኛ ይጸልያሉ። ከጸሎቱም ባሻገር ያስተምራሉ። ልጆቻችን እኛም በሃይማኖታችን ጸንተን እንድንቆም በተጨማሪ መልካም ስነ ምግባርም ጭምር እንድኖር እየሰሩ ይገኛሉ። ሙሉ ጊዜያቸውን፣ ሙሉ እውቀታቸውን፣ ሙሉ ጉልበታቸውን፣ ሙሉ ሀብታቸውን ለኛ ስለሰጡን አንዴ ላቅ ያለ ምስጋና እንድታቀርቡልን እጠይቃለሁ። ሰላማዊ በሆነ መንገድ በዓላችን እንድናከብር ሁላችሁም የሚጠበቅብንን ሚና መጫወት ይኖርብናል። መልካም በዓል እንዲሆንላችሁ፣ የሰላም በዓል እንዲሆንላችሁ እመኛለሁ። አመሰግናለሁ። በወረዳ 5ም ድጋፍ የተደረገላቸው ወገኖች ምስጋናቸውን አቅርበዋል።
እድሜና ጤና ትስጣቸው። የብረም ምሰሶ ያርግልን። አገራችን መልካም ትሁን። እናንተም እድሜና ጤና ይስጣችሁ። ዛሬ ምን ሲሰው ዱቄቱ፣ ጤፉ፣ ዘይቱ፣ መስሪያው ጋር ይስጥልን። እኔ ምስጋና አለም እባላለሁ። በጣም ደስ ያለኝ ነገር ተደርጎልኛል። ጤፍም ተሰጥቶኛል፣ ዘይትም፣ ወሞም፣ ሳሙናም ተሰጥቶኛል። በጣም ደስ ብሎኛል፣ ደስ ብሎኛል። ባህታዊ ገብረ መስቀልን ያቆይልን፣ መድኃኒዓለም ያቆያቸው፣ እናንተንም ያቆይልን። አገራችን ኢትዮጵያ ሰላም ያርግልን። እናንተ ሙላችሁ ግቡ፣ እንቅፋት አይንካችሁ። የዛሬ ዓመት የዛሬ በሰላም ያገናኘን እግዚአብሔር ስጥልኝ ብዬ አመሰግናለሁ። ዋጋዬ ታሉ ስላሴ፣ ባለቤቴም አልጋ ላይ ነው። ይረዱታል፣ እንረዳለን። እግዚአብሔር የተመሰገነ። ዛሬ ዱቄት፣ ዘይት፣ ሳሙና፣ እናንተን ሞሞ አገኙ። እግዚአብሔር ያቆይል፣ እግዚአብሔር ይስጥልን። አመት አመት ያደርሳችሁ፣ እድሜና ጤና ይስጣችሁ። አገራችሁን ሰላም አርጋችሁ እኛ እንድትጠብቁ እንድትረዱን ያርጋችሁ። የፍኖተ ተዋህዶ ቲዩብ ተከታታዮች፣ ለዛሬ ያሰናዳነው መረጃ ይህንን ይመስል ነበር። ስለ ተከታተላችሁን እናመሰግናለን። መልካም የትንሣኤ በዓል ይሁንላችሁ።